ኩነቶች ኩነቶች ሰላም ሰላም ውድ ተመልካቾቻችን እንደምን አላችሁ? የደቡብ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ከወላይታ ቴሌቪዥን ጋር በትብብር የሚያቀርበው መሰናዶ እነሆ ተጀምሯል። ለዛሬ በሚኖረን ክፍል 1 ፕሮግራማችን በደቡብ ክልል ውስጥ ካሉ ዞኖች መካከል በወሳኝ ኩነቶች ምዝገባ ስራ የተሻለ አፈጻጸም ማስመዝገብ በቻለው የጉራጌ ዞን ተገኝተን ያለውን ተሞክሮ እናጋራችኋለን። አብራችሁን ቆዩ። ክብራትና ክብራን ተመልካቾቻችን የደቡብ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ከወላይታ ቴሌቪዥን ጋር በትብብር የሚያዘጋጀው ፕሮግራም ምክንያት ሆኖ በቡታጅራ ከተማ ውስጥ ተገኝተናል። ከጀርባችን የምትመለከቱት ጽፈት ቤት ወይንም ቢሮ ደግሞ የቡታጅራ ከተማ ከንቲባ አስተዳደር ጽፈት ቤት ነው። በውስጡ የሰላምና ጸጥታ አስተዳደር ጽፈት ቤት ከወሳኝ ኩነት ጋር የተያዙ ስራዎችን ያከናውናል። ጎራ ብለን በውስጡ ያሉ ስራዎችና እንቅስቃሴዎች ምን ይመስላሉ የሚለውን የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ። ወደ ቡታጅራ ከተማ አስተዳደር ከንቲባ ጽፈት ቤት ጎራ ካልን በኋላ በውስጡ ያሉ ባለድርሻ አካላትና የአካባቢው ነዋሪዎች ከማስመዝገብ ሂደት ጋር ተያይዞ የሚያከናውኑት ተግባር ምን ይመስላል የሚለውን ቃኝተናል። ሁለት ክፍለ ከተሞች ያሏት የቡታጅራ ከተማ በከተማ ልማት እድገትና በንግድ እንቅስቃሴ የምትታወቅ ስትሆን በወሳኝ ኩነት ምዝገባ ስራ በደቡብ ክልል ውስጥ ካሉ ከተሞች መካከል የተሻለና መልካም ተሞክሮ ያላት ከተማ ናት። በ2008 ዓ ም ጅምር ስራዎች ከተጀመሩ በኋላ በጊዜ ሂደት ግንዛቤያቸውን ያሰፉት የህብረተሰብ ክፍሎች ከባለሙያዎች ባሻገር ለተመዘገበው የተሻለ ውጤት ምክንያት ናቸው። ወይዘሮ ረሂማ ተሰማ የከተማዋ ነዋሪ ሲሆኑ ከዚህ ቀደም የወሳኝ ኩነት ማረጋገጫ እጃቸው ላይ ባለመኖሩ ምክንያት ጉዳት እንደደረሰባቸው ተናግረዋል። የደረሰብኝ ጉዳት ምንድን ነው? ከዛ በፊት ያገባሁት ባለቤቴ እኔ በውርስ ንብረት ላይ ነበርኩኝ። በውርስ ንብረት በስሜ የዞረ ንብረት ላይ ይገባኛል ብሎ የቀረበበት ሁኔታ ነበረ። ያን ምንድን ነው ማየት ማመን ነው። እሷ የግሏ ቤተሰቦቿ ያወርሷት ንብረት ያንተ አይመለከትም የሚል ነገር ጭቅጭቅ ተፈጥሯል። ስትገባ እናቃለን ባዶህን ነው የቀረብከው ገብቼ መሰረትከው ስትለያት ደግሞ አሁን እዚህ ጋር አብራችሁ ያፈራችሁት ንብረት በሌለበት የመጀመሪያ ቤተሰቦቿ ውርስ መሆኑን እያወቅክ እንዴት እንደዛ ይገባኛል ብለህ ትቀርባለህ በሚል ጭቅጭቅ። ይሄ ሁሉ ቀደም ብሎ ቢመዘገብ ኖሮ ይሄ አይመጣም ነበረ የሚል ነገር በዚህ ትምህርት ሆኖኛል። ካለፈ ክስተትና ታሪክ ትምህርት የወሰዱት ወይዘሮ ረሂማ የወሳኝ ኩነት ምዝገባ ሰርተፍኬት ይዞ መገኘት ያለውን ፋይዳ በውል ተገንዝበው ለቀጣይ ህይወታቸው እንዲረዳቸውና መብታቸው እንዲከበር ሁሉንም መልክ መልክ አስይዘዋል። ጥቅሙ እኔ ትልቁ ነገር ባለቤትና እኔ ስንጨርስ ንብረት እኔ የሚያፈራሁት ንብረት አለ፣ እሱ የሚያፈራው ንብረት አለ። ቀደም ብሎ የተመዘገበ ስለመሆኑ ትልቁ ነገር ንብረታችን የየግላችን ቀደም ብለን የያዝነው የየግላችን ማናችን እንዳንነካካ ተደርጎ ውል ተገብተናል። በዛ መሰረት ሰዎች ቀርበው መስክረዋል። ያንንም ጽሁፍ ማስረጃ ቀርቦ ወደ ሰርተፍኬት መጣናል። በቡታጅራ ከተማና አካባቢዋ ያሉ የህብረተሰብ ክፍሎች የወሳኝ ኩነት ምዝገባን ፋይዳ በውል የተረዱ ይመስላሉ። ልደት፣ ሞት፣ ጋብቻና ፍቺን ጨምሮ ጉድፈቻም ድረስ ካለ በክፍለ ከተሞችና በቀበሌያት የሚሰጠው የምዝገባ ሂደት ቀልጣፋ የመሆኑን ያህል በደቂቃዎች ውስጥ አስመዝግበው ሰርተፍኬታቸውን ይዛሉ። አቶ ክብሩ ካሳና መምህር ኡመር አብደላ ቀደም ሲል እንዳነሳነው ሁሉ በቡታጅራ ከተማ ሬሻ ቀበሌ ለወሳኝ ኩነት ምዝገባ መጥተው በቀልጣፋ ሁኔታ ሲስተናገዱ አግኝተናቸዋል። ያው እኔ ያስመዘገብኩት አጠቃላይ የጋብቻ ነው ያሰራሁት እያሰራሁ ነበረው። ከዚህ ቀደም የልጆች የልደት አሰርች ያለው ያው ጠቀሜታው አጠቃላይ ያው ከብድር ጋር በተያያዘ ከውርስ መብት ጋር
በተያያዘና የባልና ሚስት መብቶች ያው ሁለቱም እኩል መብት እንዳላቸው የሚያረጋግጥ ከፍርድ ቤት ጋርም በተያያዘ ማናቸውም ውርስም ማናቸውም ጥቅማጥቅሞች ይህንን እንደ አንድ መስፈርትም ተደርጎ በአሁኑ ሰዓት ጠቀሜታው የጎላ ስለሆነ ከዛ አንጻር እኔም ሊያመልጠኝ አይገባም በሚል ያው እያሰራሁ ነው ያገኘችኝ። አገልግሎት በጣም ደስ ይላል። ዛሬ በተፋጠነ ሁኔታ ሰጥተውኛል። እንደው ፕሮግራሜን ለመሄድ በአስቸኳይ ነው የሰሩልኝ። የተወለደ ልጅ ጨርሰው ሰጥተውኛል። በጣም ደስ ይላል። በዚህ አይነት የሚሆን ከሆነ ደስ ብሎኛል። ያው ሰልፍ ይዤ ሰልፍ አልነበረም፣ የመጀመሪያ ነበርኩኝ። ወደ አሁን ጠየቁኝ። ያመጣሁት ከሆስፒታል ያመጣሁት የምስክር ወረቀት ነበረ። እሱን አይተው ወደ 10 ደቂቃ በሆነ ሰዓት ጨርሰው ሰጥተውኛል። ወሳኝ ኩነት ባለሙያዎች ብቻ ሳይሆን ከህብረተሰቡም እገዛ፣ ሌሎች የከተማ ሰራተኞች፣ ደጋፊ አካላት ከእነሱ ጋር በመቀናጀት የመጣ እንትን ውጤት ነው እና በዛ መልኩ ነው እየቀጠለ ያለው። ቀጣይም ጅምሮች ናቸው። በእርግጥ ሙሉ ስኬታማ ነን ማለት ባንችልም እንደ ጅምር አጠናክረን የምንቀጥላቸው ነገሮች ይኖራሉ። ያው ከግብአት ጋር በተያያዘ ችግር የለም። አንደኛ ክልሉም ይደግፋል፣ ሁለተኛ ደግሞ ከተማ አስተዳደሩም ይደግፈናል። ከግብአት ጋር በተያያዘ ማለት ነው። ከሰው ኃይልም ጋር በተያያዘ እንደ ከተማችን የተሻለ ነው። በወሳኝ ኩነት ምዝገባ ላይ ከቀበሌ እስከ ከተማ ያለው ባለሙያ አጠቃላይ 8 ባለሙያዎች አሉን። ስለዚህ ከሰው ኃይልም ጋር በተያያዘ የተሻለ ነገር አለ። በጉራጌ ዞን ቡታጅራ ከተማ ካሉ ነዋሪዎች ባሻገር የከተማዋ ከፍተኛ የመንግስት የስራ ኃላፊዎችም እነርሱም ከነዋሪዎች መካከል የሚጠቀሱ የመሆናቸውን ያህል ሌሎችን ግንዛቤ በሚያስጨብጥ መልክ ሰርተፊኬታቸውን ይዘው ተገኝተዋል። በዚህ መነሻ የሸሪያ ፍርድ ቤት ሃይማኖታዊ የጋብቻ ውል እንዳለ ሆኖ የወሳኝ ኩነት የጋብቻ ምስክር ወረቀት ጋብቻው ቀድሞ የተፈጸመ ቢሆንም ፋይዳውን አውቆ እንደወሰዱ የሚናገሩት በቡታጅራ ከተማ አስተዳደር ረዳት የመንግስት ተጠሪ አቶ ሽፋ አህመድ ናቸው። በግል ደረጃ እኔ በግሌ የራሴን ለምሳሌ ጋብቻ በፈጸምኩ ከ11 ዓመት በኋላ የኩነት ምዝገባውን አድርጌያለሁ። ይህ መረጃ ይዣለሁ። እነዚህ መረጃዎች በጣም ከሸሪያ ከያስኩት ውጭ በባህል ነው እኔ ከያሰር ነው። ከዛ ቀጥለን ሸሪያ ላይ በሸሪያ ፍርድ ቤት የያስኩት መረጃ ነበረኝ። ተጨማሪ ግን ይሄ አስፈላጊ ስለሆነ ለሌሎች ሰዎች ለመናገር መጀመሪያ ሞዴል መሆን ስላለበት ቅድሚያ በግሌም የቆየ የጋብቻ እንትኑን ማለት ሰርተፊኬቱን በግሌ ይዣለሁ። የመጀመሪያው ልጄ በወቅቱ ምዝገባ ስላልነበረ እሱም በዘገየ በወቅቱ ያሰራሁለት እንደሆነና ከዛ ውጭ የተወለዱት ልጆቼ በወቅታቸው የልደት ሰርተፊኬት እያሰራ ያለሁበትና ምንም ቢሮክራሲ የማይበዛበት ስለሆነ በሁለቱም ክፍለ ከተማ ላይ የሚገኙት የወሳኝ ኩነት የመዝገብ ሹሞቻችን ቢሮ ላይ በመሄድ ሁሉም የከተማችን ማህበረሰብ ተሞክሮውን ተቀብሎ ይሄን ምዝገባ ቢያደርግ የተሻለ፣ እኔም እንደግሌ እንደ አንድ ነዋሪ ይህንን አድርጌያለሁ ማለት ነው። በእድገት ጎዳና ላይ የምትገኘው የቡታጅራ ከተማ ነዋሪዎች በወሳኝ ኩነት ምዝገባ ሂደት የነቃ ተሳትፎ እንዲያደርጉ ካገዙ መሠረታዊ ጉዳዮች መካከል አንዱ የግንዛቤ መፍጠሪያ ሥራዎችን በስፋት መስራት መቻሉ ነው። ከዚህ ባሻገር ለስኬቱ የአንበሳውን ድርሻ የያዘው መሠረታዊ ጉዳይ የጋራ መግባቢያ ሰነድ ተፈራርመው ከሚሰሩ ባለድርሻዎች ጋር በቅንጅት መረባረብ መቻላቸው ነው። በከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት መሪነት የሴቶችና ሕፃናት ጉዳይ ጽሕፈት ቤት፣ የትምህርትና ጤና ጽሕፈት ቤት ትስስራቸው ድር ቢያብር አንበሳ ያስር እንደሚባለው ሆኗል። ባለድርሻ አካል ያው ይወያያል። በየሩብ ዓመቱ የተወያየው ነገር ደግሞ ወደ መሬት እንዲወርድ ያው ከትምህርት ቤት ከርዕሳነ መምህራን እና ከአጠቃላይ አመራሩ ይወስድና በክፍለ ከተማ ደረጃ ደግሞ በቀበሌ ደረጃ በየወሩ ጉባኤ አለ። እነዛ ጉባኤዎች ላይ ባለድርሻዎች አሉ። እነዛ ባለድርሻዎች ደግሞ ወርደው ታች ከግንባር ቀደሞች ጋር የሚሰሩት ስራ አጠቃላይ አፈጻጸሙ ያው በቅንጅት ስለሚሰራ ከፍ እንዲል ያደረገበት አጋጣሚ አለ። ጽሕፈት ቤታችን በብዛት ከሚሰራቸው ተግባራት አንዱ
ህብረተሰቡ ላይ ወይንም ማህበረሰቡ ላይ ግንዛቤ ማስረጽ ወይንም ግንዛቤ ትምህርት መስጠት ነው። ከምንሰራቸው ግንዛቤ ትምህርቶች መካከል ወሳኝ ኩነት ላይ ሴቶች፣ ህጻናት፣ የልደት እንዲሁም የጋብቻ የፍቺን የምዝገባ አገልግሎት እንዲያገኙ ወይንም እንዲያደርጉ ማድረግ ስለሆነ በዚህ በምንሰራው ስራ ግንዛቤውን በተገኘ መድረክ በትምህርት ቤት በሕክምና ተቋማት ላይ ግንዛቤ ይሰጣል። በዚህም ግንዛቤ ስራ ብዙ እናቶች መጀመሪያ ከነበራቸው የግንዛቤ ክፍተት አሁን ላይ የተሻለ ግንዛቤ ኖሯቸው ልጆቻቸውን በፈቃደኝነት እያስመዘገቡ ያሉበትና በተለይ ደግሞ ሴቶች ጽፈት ቤት የተለያዩ አደረጃጀት አለው። በዚህ አደረጃጀት ለምሳሌ በሴቶች ልማት ቡድን፣ በሴቶች ማህበር እንዲሁም በሴቶች ሊግና ፌዴሬሽን መካከል ያሉ ተደራጅተው የሚገኙ የማህበረሰብ ክፍሎች በአደረጃጀታቸው መካከላቸው ላይ ያለች አባል ሴት ስትወልድ ወይንም ጋብቻ ሲፈጸም ወይንም ደግሞ ፍቺም ሲፈጸም ያንን የምዝገባ አገልግሎት እንዲያገኙ ከማድረግ አንጻር ሰፊ ስራ እየተሰራ ነው። በቡታጅራ ከተማ ደረጃ የምናደርገው ከወሳኝ ኩነት ምዝገባ ስራ ጋር የተያያዘው ቅኝታችን አሁንም እንደቀጠለ ነው። ተመልካቾቻችን፣ አሁን ደግሞ የምንገኘው በመቂቾ አንደኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ነው። የትምህርቱ ሴክተር የምዝገባውን ስራ ከሚደግፉና ስኬታማ እንዲሆን እገዛ ከሚያደርጉ አካላት መካከል አንደኛው የመሆኑን ያክል በዚህ ትምህርት ቤት ያለው ተሞክሮ ምን ይመስላል የሚለውን ከክበባት ጋር በሚኖረን ቆይታ አጠር አድርገን የምናስመለክታችሁ ይሆናል። ሌሎች ክበቦች ፊት የምንወጣው እኛ በየ15ቱ ሁለት ጊዜ በ15 አንድ ጊዜ የምንገኘው በወር ሁለት ጊዜ የምናደርጋቸው ውይይቶች ምንድናቸው ማለት ነው? ለእኛ ግብአቶች ናቸው። በየርቀቱ ልክ ሀርፋይዘ የሚያረፍ ትንሽ ረፈድ የሚያደርጉ ተማሪዎች ስላሉ ባገኘናቸው አጋጣሚዎች የትምህርት ቤቱ ከግማሽ በላይ የሚሆኑ ተማሪዎችን እናገኛቸዋለን በሰልፍ ላይ ማለት ነው። ወሳኝ ኩነቶች ኩነቶች የወላጅ ስብሰባ ሲኖርብን ለወላጆች እንነግራለን። ተማሪዎችን ደግሞ በእንዲህ በሳምንት ፕሮግራም ቀድም እንዳየው በሳምንት ሁለት ቀን ሰኞና አርብ ጥያቄም አለ። እዛው ደግሞ መረጃዎቹ ማለት ስለ ወሳኝ ኩነት የሚደረገው ነገሮች ሁሉ እንሰጣቸዋለን። ያን እያደረግን እዛው እያስተማርን እዛው ጥያቄ እንጠይቃቸዋለን ማለት ነው። ከቅድመ መደበኛ ጀምሮ ከአንደኛ ክፍል ጀምሮ ልጆች ትምህርት ቤት ለምዝገባ ሲመጡ የወሳኝ ኩነት ሰርተፊኬት ይዘው እንዲመጡ በማድረግ በዚህም ከአብዛኛው ትምህርት ቤት የተሻለ መሆኑን እኛም አይተናል። ጠቀሜታውም በዚህ መሰል ሌሎቹም ተጠቃሚ እንዲሆኑ የግንዛቤ ስራ ፈጥረናል። በያሉበት ቀበሌ ሄደው ተመዝግበው የያዙ ሰርተፍኬት ደግሞ ይዘው መጥተው ትምህርት ቤት አሳይተው እኛም የነዛም ሰብሰብ አድርገን ሪዋርድ የማድረግ ነገር አድርገናል። በመኪቹ አንደኛ ደረጃ ትምህርት ቤት ያለው የወሳኝ ኩነት ክበብ እንቅስቃሴ ለሌሎች አካባቢዎች ሞዴል መሆን የሚችል ነው። የክበቡ አባላት በመደበኛ የውይይት ጊዜያቸው ስራቸውን ለማሻሻል ከመወያየታቸው ባሻገር ከከተማው የወሳኝ ኩነት ምዝገባ አስተባባሪዎች ጋር በቅርበት ተናቦ ይሰራሉ። 200 ተማሪዎች ተመርጠዋል። ከ200 ተማሪዎች ውስጥ 8 ኮሚቴ ይመረጣል። 8 ኮሚቴ ይመረጣል። 8 ኮሚቴዎች ደግሞ ምን ያደርጋሉ? የዚህ ተግባር ኃላፊነት አለባቸው እና የኔ ደግሞ ስራ ምንድነው? ከከተማ ወሳኝ ኩነት ጽፈት ቤት ጋር በመገናኘት ማንዋልን የማግኘት ከዛ በኋላ አዳዲስ በራሪ ጽሁፎችን በማግኘት እንደዋወላለን። በራሳችን እንትን እንደዋወላለን። ይሄ እንትኑን ግብአቱን እውቀቱንም የለንም ነበረ። እውቀቱን ያሳደግነው ማንዋልን በመጠቀም ነው። ቅንጅታዊ ስራችን ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለው። ዞሮ ዞሮ ግን አሁንም ቢሆን ሌሎችም የሚመለከታቸው አካላቶች ተግባሩ ዞሮ ዞሮ የወሳኝ ኩነት ምዝገባ ስራ ብቻ አይደለም፣ ተጠያቂነቱ ጠቀሜታው ለሁሉም እንደመሆኑ መጠን ሌሎች ባለድርሻዎችን ከማሳተፍ አንጻር በቀጣይም ያው አጠናክረን መቀጠል እንዳለብን ነው የሚሰማን። በጉራጌ ዞን ቡታጅራ ከተማ በወሳኝ ኩነት ምዝገባ ስራ ከተመዘገበው መልካም ውጤት በስተጀርባ የምዝገባ ስራ ሂደቱን የሚመሩ ባለሙያዎችና መዝጋቢዎች ሚናቸው ላቅ ያለ ነው። ፍርድ ቤቶች አካባቢ አሁን ከኛ ጋር በመገናኘት እየሰሩት ካለው ስራ ጋር በተያያዘ ፍቺው እንደተጠናቀቀ ንብረት ክፍፍሉ እና ሌሎች ፕሮሰሶች ከማስኬዳቸው በፊት ወረቀት እየሰጡ ወደዚህ እነሱም ከሚያደርጉት ድጋፍ አንጻር ቶሎ ምዝገባው እናካሄዳለን ማለት ነው። ቀበሌ ላይ ሲመጡ መጀመሪያ ፊት ለፊት ላይ ተለጥፎ የሚገኘው የገንዘቡ መጠን ነው። ስለዚህ ቀበሌ ሲመጡ በቀላሉ ብዙ ብር ማውጣት አለም፣ ዝቅተኛው ከፍተኛ የሚባለው ምናልባት ፍቺ ነው።
እስከ 100 ብር ድረስ ያለው ማለት። ከዛ ውጪ ግን በጣም ዝቅተኛ ነው። የኛ ከ20 ብር ከ5 ብር ነው የሚጀምረው ማለት ነውና በጣም አነስተኛ ክፍያ ነው። ተመጣጣኝ ስለሆነ ህብረተሰቡ ለክፍያ ብሎ የሚያሸሽበት ነገር ስለሌለ ይሄንን ቢጠቀሙ የሚል ነገር ነው ያለኝ። ባለሙያዎቹ ጠንካራዎች ናቸው። ጠንካራ ባለሙያዎች አሉ። እነሱ ያው ደከመኝ ሰለቸኝ ሳይሉ ሰፊ ሰዓት ወስደው ያው ጊዜያቸው ሰውተው የመስራቱ ነገር በለሙያዎቹ ላይ ይታያል። አስተባባሪውም በዛው ልክ ጥንካሬው ከፍ ያለ ነው። የምንሰራው ለምሳሌ ከልደት ጋር የምንሰራው ከተማችን ውስጥ የአጠቃላይ ሆስፒታል አለን። አጠቃላይ ሆስፒታሉ ጋራ አዋላጅ ክፍል አካባቢ ላይ ከክትትል ጀምሮ የወሳኝ ኩነት ቢሮ ባለሙያዎች የጤና ባለሙያ እንጂ ይመስሉ የወሳኝ ኩነት ባለሙያ አይመስሉም። የተወደዳችሁ ተመልካቾቻችን፣ ካለን ሰዓት አንጻር የመጀመሪያ ሳምንት ፕሮግራማችን ቀደም ሲል የተከታተላችሁትን ይመስላል። በጉራጌ ዞን ደረጃ ያለውን ተሞክሮ የምናስቃኝበትን ፕሮግራም አልቋጨንም። በቀጣይ ክፍል በሚኖረን መሰናዶ የባለድርሻዎችን ቅንጅታዊ ተሳትፎ፣ በዞን ደረጃ ጉዳዩ የሚመለከታቸው አካላት የሚሰሩትን ስራና የኤጀንሲውን ዋና ዳይሬክተር በጉዳዩ ዙሪያ አነጋግረን ያሰናዳነውን ፕሮግራም ይዘንላችሁ እንቀርባለን። ሁሉም ሰው የሚታወቅባትን ኢትዮጵያ በጋራ እንገንባ እያልን የዛሬ መሰናዷችንን በዚህ ቋጨን። ሰላም። Sai kunetosh kunetosh.